የተወደዳችሁና የተከበራችሁ የኖቲያት ሚዲያ ቤተሰቦች ለዛሬ የተዘጋጀውን ቁጥር 2 የሙአ ተዋህዶ መልእክትን ይዘን መተናል። መምህር ያረጋላ በጋዝና ዶክተር ዘራየው ስሜ ኦርቶዶክሳዊት ቤተክርስቲያን ሁለንተናዊ ለሆነ ጥቃት የተጋለጠችው ለምንድን ነው በሚል ማጠንጠኛ ጉዳይ ላይ ነው ሐሳባቸውን የሚያካፍሉን መልእክት የሚያስተላልፉልን። መልእክቱ ለሁሉም ኦርቶዶክሳውያን ወገኖቻችን እንዲደርስ ሼር ቢደረግ መልካም ነው እንላለን። አሁን ይህንን መልእክት በመስማት ላይ ያላችሁ ወገኖቻችን እስከ መልእክቱ ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ብዙ አይነት መከራዎች ፈተናዎች እያየንም እየተስተናገደን ነው። በተለይም ደግሞ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሁለንተናዊ ለሆነ ጥቃት ለምን ኢላማ ሆነች በሚል ጉዳይ ላይ የተወሰኑ ነጥቦችን ለማንሳት ነው። እንግዲህ ቤተክርስቲያናችን ሁለንተናዊ ለሆኑ ጥቃቶች ኢላማ እንድትሆን ካስገደዱት ከብዙ ምክንያቶች በጥቂቶች ውስጥ አንዱ በተለይም ደግሞ ከረጅም ዘመን ጀምሮ ታሪካዊ ዳራውን ስንመለከት ኦርቶዶክሳዊት ተዋህዶ ቤተክርስቲያን ላይ የተሴረ ማህበራዊና ፖለቲካዊ ዳራ እንዳለው ለማየት ይቻላል። በተለይም ደግሞ አንድ ሁለት ብሎ ቆጥሮ ሰፍሮ ለማስቀመጥ በተለይም በቅኝ ግዛት ዘመን ነጮቹ አፍሪካን ለመቀራመት በነበራቸው ፍላጎት ውስጥ በመጀመሪያ ያደርጉ የነበረው መጽሐፍ ቅዱስን እንደ አንድ የቅኝ መግዣ መሳሪያ ይዞ መምጣት ጊዜው የፈቀደላቸው አንዱ የቅኝ ግዛት መሳሪያ ነበረ። በዚያን ዘመን ውስጥ አብዛኛውን የአፍሪካ አህጉር በመጽሐፍ ቅዱስ ሽፋን በማድረግ ፖለቲካዊ አጀንዳዎች ሲራመዱ ነበረ። ነገር ግን ይህ አካሄድ ወደ ኢትዮጵያ ስንመጣ ግን ባሰቡትና በሰፉት ልክ መሬት ሊወርድ አልቻለም። ያልሆነበትም ዋናው ምክንያት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሶስቱንም ሕግጋት የተቀበለች ኢትዮጵያን እንደ ሀገር ያቆመች በዚህ ሂደት ውስጥ በአፍም በመጽሐፍም የነሱን አስተምሮ መመከት የቻለ ትውልድ ስለነበረ ያ መጽሐፍ ቅዱስ ይዘው የመጡበት የፖለቲካ አስተሳሰብ መሬት እንዳይረግጥ በማድረግ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ትልቁን ድርሻ ተወጣለች። ይሄ ሂደታቸውን መሬት እንዳይወርድና እንዳይተገበር ትልቁን ድርሻ ከመወጣት ባለፈ መጽሐፍ ቅዱስን ትተው ደግሞ በኃይልና በጉልበት ጦር ይዘው ወታደር ይዘው የአየር ኃይል የምድሩንም ይዘው ኢትዮጵያን እንደ ሀገር ለመውረር ኦርቶዶክሳዊ ተዋህዶ ሃይማኖትን እንደ ሃይማኖት ለማጥፋት ደግሞ ባህር ተሻግረው መጥተዋል። በዚህ ሂደት ውስጥም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የኢትዮጵያን ሕዝብ በማሰባሰብ ደረጃ ትልቁን ድርሻ ያላትና ኢትዮጵያ ቅኝ እንዳትገዛ ለምእመኑ የስነ ልቦናን ኩራት የመሆን ታቦቷን ይዛ የዘመተች በመሆንና የድል ባለቤት ስላደረገች ጥርስ አስነክሶባታል። ሁለተኛው ታሪካዊ ዳራ ስንመለከት አንዱ ጉዳይ ይሄ ሆኖ እናገኘዋለን። ስለዚህ በመጽሐፍም ይሁን በጦር መሳሪያ የመጣው ኢትዮጵያን የመቀራመቱን ዋና ዓላማ መሬት እንዳይረግጥ የመከተች ህልማቸውን ያጨናገፈች ስለሆነ ጥርስ ነክሰውባት ይኖራሉ፣ ጊዜ ይጠብቃሉ ይህንን ለመበቀል። ስለዚህ አንዱና ዋነኛው ምክንያት ታሪካዊ ዳራ የሚነግረን ይሄ ሆኖ እናገኘዋለን። ሁለተኛው ጉዳይ ኢትዮጵያ ላይ ለሚያስቡት ማንኛውንም ሆነ ማንኛውንም ፖለቲካዊ አጀንዳ ሀገር ቤትም ያሉት ከሀገርም ውጪ ላሉት ኢትዮጵያን እንደ ሀገር እንዳትኖር ለማፈራረስ በሚደረገው ትግል ውስጥ ትልቁ ስጋት አድርገው የሚያዩዋት የአንድነት ምልክት የህዝቡ ስነ ልቦናን ከፍ አድርጋ የያዘች የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ናት። ስለዚህ ሀገሪቱን ለመበታተን በሚደረግ ትግል ውስጥ ሁሉም አካል በተለይም ደግሞ በጽንፍ የቆሙ ኃይሎች የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ፈርጀው
መነሳትን ምክንያት ያደርጋሉ፣ መነሻ ያደርጋሉ። ይሄ ሌላኛው ምክንያት ነው። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመኑን ህዝቡን እንደ ድርና ማግ አስተባብራ ያያዘች፣ አንድ ወጥ ያደረገች፣ ብዙ ሲሆን በአንድነት አንድ ሲሆን ደግሞ በብዝሃነት ተዋህዶ እንዲኖር ያደረገች ህብረ ብዙ ስለሆነች፣ ይህ ደግሞ ለነሱ አካሄድ ስለማይመቻቸው ዋነኛው ኢላማ ሆና ትኖራለች ማለት ነው። ፈተና የሚበዛው ኢላማ የተደረገችበት ትልቁ ሚስጥር ይሄ ነው። ሌላኛው ትልቁ የቤተክርስቲያኒቱ ላይ የሚነሳው ኢላማ እንድትሆን የሚደረግበት ዋናው ሚስጥር ደግሞ ኦርቶዶክሳዊነት በራሱ ሃይማኖታዊነትን ብቻ ሳይሆን የሚገልጸው አስተሳሰብም ነው፣ አኗኗርም ነው፣ የምእመኑም የሀገሪቱም ስነ ልቦና ነው። ስለዚህ በሚደረገው ሀገሪቱን ለመበታተን በሚደረገው ትግል ውስጥ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከምዕራባዊነት አስተሳሰብም ከአረባዊነት አስተሳሰብም የተለየ ግን የበላይነትን ሊያጎናጽፍ የሚችል ለሁሉ ነገር መፍትሄ ሊሆን የሚችል ሀሳብ ስለሆነ ኦርቶዶክሳዊነት፣ ስለዚህ ለሀሳባቸው መሬት መንካት ይህን ከፍ ብሎ የሚሄደውን ኦርቶዶክሳዊነት አስተሳሰብን መቃወም፣ ኢላማ ማድረግ ዋና አጀንዳቸው አድርገው ይኖራሉ። የዚህ ሁሉ ጥብቅ ምስጢር የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከፍ ያለች ኃይል ያላት ጉልበት ያላት ቅኝ ላለመገዛታችንም ወደፊትም ደግሞ ለሚመጡትም በአዲሲቷ ኢትዮጵያ ቅኝት ውስጥም ለሚታዩት ለነሱ የሐሰት ትርክት መነሻዎች በሙሉ እውን እንዳይሆን የሚያደርግ አስተሳሰብ ስብስብ ጉልበት ያላት ስለሆነ የኢትዮጵያን ኦርቶዶክስ ተዋህዶ ቤተክርስቲያን ሁል ጊዜ የጥቃታቸው ኢላማ አድርገው ይኖራሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁን ወንድማችን ዶክተር ዘራየሁ እንደገለጸው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለምን የጥቃት ኢላማ ሆነች? ከውስጥም ከውጭም ይሄን ያክል መንገድ አላፊ ሁሉ ያለ የሌለ ጥላቻውን ለመግለጽ ጥቃቱን ለመፈጸም የሚሞክረው ለምንድን ነው የሚለውን ጉዳይ ወንድማችን ዶክተር ዘራየሁ አብራርቶልናል። እየተብራራው እንዳለ ሆኖ በዛው ዙሪያ ከዛ ያራቀ የተወሰኑ ነጥቦችን እንጨምር። አንደኛ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ክርስቶስ የሰጠውን እምነትና ሕይወት ሳትጨምር፣ ሳትቀንስ፣ ሳትበርስ፣ ሳትከልስ የያዘች ጥንታዊትና ሐዋርያዊት ቤተክርስቲያን ናት። ኢትዮጵያ ውስጥ ክርስትና አካል ገዝቶ ግዘፍ ነስቶ ያለበት አገር ብትኖር ኢትዮጵያ ናት፣ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ናት። ይህንን በቅልቡና የጻፉ የተለያዩ የውጭ ሀገር ጸሐፊዎች ሁሉ ገልጸውታል። ክርስትና ለማየት ለመኖር ከፈለግ ኢትዮጵያ ሄድ ብለው፣ ይሄ የኦርቶዶክሳዊነት ጠባይ ነው። ስለዚህ ጥንታዊና ያልተበረዘው ያልተከለሰው ክርስትና ኦርቶዶክሳዊ ክርስትና እንደ ሌሎች ኦርቶዶክሳውያን ሀገሮች ሁሉ ኢትዮጵያ ውስጥ ስላለ ሰይጣን ደግሞ ይህንን ጥንታዊና እውነተኛ የመዳን መንገድ የሆነውን የክርስትና ሃይማኖት ከሰዎች ልቡና ለማጥፋት ስለሚፈልግ ያለ የሌለ ኃይሉን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ አዝምቶባታል። ሲያዘምትባት ኖሯል። አሁንም እያዘመተባት ነው። ስለዚህ አንደኛው ምክንያት ይሄ ነው። ሁለተኛው ምክንያት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እሳቤ፣ ኦርቶዶክሳዊ እሳቤ የምዕራቡ ዓለም የሚመራበትን የዳርዊኒዝም እና የካልቪኒዝም እሳቤ ከመሰረቱ የሚቃወምና የሚያፈርስ ነው። አሁን ወደ ዝርዝር ማብራሪያ አንገባም። የምዕራቡ ዓለም ዓለምን እኔ ብቻ ልምራ፣ ይሄ ኤክሴፕሽናሊዝም እኛ የተለየንን ኢንተርናሽናል ሎው የሚሉት ነገር ሁሉ የእነሱ ፍላጎት ነው እንጂ የሆነ የታወቀ ሰው ሁሉ የሚከተለው አይነት አለ። የእነሱ ፍላጎት ህግ ነው። ስለዚህ ይሄ ደግሞ መሰረቱ የተመረጡ ጥቂቶች ዘ ኢሌክት ዓለምን ሌላውን ያልተመረጠውን ይምሩ የሚለው የካልቪን እሳቤ ነው። የካልቪን እሳቤ ወደ ኢንላይትመንት አደረሰ። የኢንላይትመንት ደግሞ ወደ ዳርዊኒዝም እና ማርክሲዝም አደረሰ። ይህንን ከመሰረቱ የምታፈርሰው ኦርቶዶክሳዊ ተዋህዶ ቤተክርስቲያን አስተሳሰቧ አስተምሮ ይህን ይቃወማል። የተወሰኑ ዓለም የተወሰኑ የጥቂቶች አይደለም፣ ሁሉም ሰው እግዚአብሔር መልክና ምሳሌ የተፈጠረ ነው የሚለው አጠቃላይ መሰረታዊ እሳቤ ኦርቶዶክሳዊነት የምዕራቡ ዓለም እኔ የተለየ ነኝ፣ ዓለምን መምራት አለብኝ፣ ዓለም ሁሉ ለእኔ ሊገዛ ይገባል፣ ህግ ማለት እኔ ነኝ የሚለውን በዳርዊኒዝም እና ካልቪኒዝም የተመሰረተውን እሳቤ የምታፈርስ የምትቃወም ኦርቶዶክሳዊ ቤተክርስቲያን ስለሆነች የጥቃታቸው ኢላማ ያደርጓታል። እሷ እስካለች ድረስ ዳርዊኒዝም እና ካልቪኒዝም የሀሳብ የበላይነቱን መውሰድ ስለማይችል፣ በሀሳብ ሜዳ ተከራክሮ ማሸነፍ ስለማይችል ኦርቶዶክሳዊነትን ማጥፋት የሚተጉበት ሌላው ምክንያት ይሄ ነው።
ሌላው ሶስተኛው ምክንያት ኢትዮጵያ በታሪኳ ለህልውናዋ ለመጠበቅ ነፃነቷን ለመጠበቅ ባደረገቻቸው የህልውናና የድል ዘመቻዎች ከጀርባ ያለችው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ናት። በጉራ ጦርነት፣ በጉንደት ጦርነት፣ ከዛም በፊት በነበሩ ጦርነቶች፣ በአድዋ ጦርነት፣ ከዛም በኋላ በነበረው በአምስቱ ዓመት የአርበኝነት ተጋድሎ ሁሉ ከፊትም ከኋላም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አለች። ታቦት ይዛ በመዝመት በሰዓታቱ በቅዳሴው በማህሌቱ ለሀገርህ ለወገን ሙት በማለት አሁን በጉራው ግብጾች ጋር በነበረው ጦርነት በጣም ጦርነቱ ጠንከር ያለ ግብጾችን በጣም የተዘጋጁበት ነበር እና እዛ ላይ ካህናት ውስጥ ገብተው ሁሉ እያዋጉ ለሀገርህ ለሃይማኖትህ ሙት በርታ እያሉ ትልቁን ሚና የተጫወቱት ካህናት ናቸው እና ኢትዮጵያ ከድሎቿ ጀርባ ሁልጊዜ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አለች። ይቺ ቤተክርስቲያን ካለች ድረስ ኢትዮጵያውያንን ሞራላቸውን መስለብና በጦር ሜዳ ማሸነፍ እንደማይቻል ተደጋግሞ ካደረጓቸው ሙከራዎች ተምረዋል። ስለዚህ ኢትዮጵያን ለማጥፋት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መጥፋት አለባት ብለው ከዚህ የተነሳ የጥቃት ኢላማቸው አድርገዋታል። አራተኛው ቤተክርስቲያን የጥቃት ኢላማ የሚያደርጉበት አራተኛው ምክንያት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አፍሪካውያን ይፈልጓታል። አፍሪካውያን ብቻ ሳይሆን ጥቁሩ ዓለም በተለይ በአሜሪካን በካሪቢያንም በመሳሰለው ያለው ጥቁሩ ዓለም እናት ቤተክርስቲያናችን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ናት ብለው ያምናሉ። ለዚህ ደግሞ የተለያዩ ሰዎች ምስክርነት ሰጥተዋል። በተለያየ ዘመን በራሳቸው ተመራምረው ወደ ኢትዮጵያ የመጡ የኢትዮጵያ ቤተክርስቲያን እናታችን ናት ብለው ያሉ ብዙ ሰዎች ምስክርነት ሰጥተዋል። ለምሳሌ አሁን በደቡብ አፍሪካ እንኳን ይሄ የአፓርታይድ ግዛት በነበረበት ዘመን ጸረ አፓርታይድ እንቅስቃሴ የተጀመረው ከምዕራባውያን ከአንግሊካና ፕሮቴስታንት ቸርቾች ወጥተው ኢትዮጵያን ቸርች እያሉ በተመሰረቱት የኢትዮጵያ መንፈስ ኢትዮጵያ ነፃ የሆነችው ሃይማኖቷ እውነተኛ አምልኳ እውነተኛ ቢሆን ነው ብለው ከፕሮቴስታንቱ የመከፋፈል አንግሊካንና የመሳሰለው ሴክት እየወጡ በስማ በለው በስሜትና በፍቅር ኢትዮጵያን ቸርች እያሉ ባቋቋማቸው ቤተክርስቲያኖች ነበረ። አፍሪካን ናሽናል ኮንግረስ የተባለ አሁን ኔልሰን ማንደላ ዋልተር ሲሱሉ ኦሊቨር ታምቦ የመሳሰሉ ዋና ዋና የጸረ አፓርታይድ እና የደቡብ አፍሪካ የነፃነት ታጋዮች የወጡት ከኢትዮጵያን ቸርች እየተባሉ ከተመሰረቱት ነበር። ስለዚህ የኢትዮጵያ ቤተክርስቲያን ወደ አፍሪካ ብትሄድ ተፈላጊነቷ በጣም ከፍተኛ ነው። ስለዚህ አፍሪካ ልትይዝ ትችላለች ብለው ይፈራሉ። ቅርብ ጊዜ ከኢትዮጵያ መሪጌቶች የቤተክርስቲያን ምሁራን ሊቃውንት ማለት ነው ደቡብ አፍሪካ ሄደው ወረቡን ዜማውን ቅኔውን አቅርበው ነበር እና ቅርብ ጊዜ ያረፉት የደቡብ አፍሪካ የአንግሊካን ጳጳስ የነበሩት ዴዝሞንድ ቱቱ በጣም አዝነው አላመሰግናችሁም ብለዋል ይባላል። እስከዛሬ የት ከርማችሁ ነው? አሁን ነው የምትመጡት ስንት ነገር ከረፈደ በኋላ ብለው በጣም ብስጭታቸውን ገልጸዋል ይባላል። እና አሁንም የኢትዮጵያ ቤተክርስቲያን ብትሄድ አፍሪካውያን በጣም ይፈልጓታል፣ እጃቸውን ዘርግተው ሊቀበሏት ይፈልጋሉ። ስለዚህ አፍሪካውያንን ከዚህ ከሚከፋፍለውና የምዕራቡ አስተሳሰብ ተሸካሚ ከሆነው ፕሮቴስታንቲዝም እና ዲኖሚናሽናሊዝም ወጥተው አንድነትን ወደምታስተምር ጥንታዊ ሐዋርያዊት ወደሆነች ቤተክርስቲያን ከመጡ ኢትዮጵያ የኢትዮጵያ ቤተክርስቲያን ልትጠነክር አፍሪካንም በስሯ ልታስገባ ትችላለች ብለው ስለሚፈሩ እነሱ አርቀው ያስባሉ። እነሱ ነገሮችን አይንቁም እና ኢትዮጵያ ቤተክርስቲያንን ከዚህ የተነሳ ሳይቃጠል በቅጠል ገና እዚሁ እያለች ለማጥፋት የሚሰሩበት አራተኛው ምክንያት ይሄ ነው። ሌላው አምስተኛው ምክንያት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የኢትዮጵያ ጥንታዊ እውቀቷ፣ መዛግብቷ፣ ታሪኳ፣ ምንነቷ ሁሉ ያለው ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ነው። የኢትዮጵያ ቤተክርስቲያን የኢትዮጵያ እንደ ሀገር ሶፍትዌሩ እሷ ነች፣ እነሱ እሷ ነች። ስለዚህ ኢትዮጵያን ማጥፋት የሚቻለው ቤተክርስቲያን ማጥፋት ከተቻለ ብቻ ነው። አለዛ ቤተክርስቲያን ካለች ኢትዮጵያ አለች ማለት ነው። ቤተክርስቲያን ከጠፋች ደግሞ ኢትዮጵያ የለችም። ሌላ አዲስቷ ኢትዮጵያ የሚለው ኮኖቴሽን ራሱ ከዚህ የተነሳ ነው። ስለዚህ ኢትዮጵያን ለማጥፋት ቤተክርስቲያንን ማጥፋት አለብን ብለው ኢላማ አድርገው የሚሰሩበት አምስተኛው ምክንያት ይህ ነው። ሌላው ስድስተኛው ምክንያት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሁለንተናዋን ይፈሩታል። መንፈሷን፣ ሀሳቧን፣ አስተምሯን ይፈሩታል። እነሱ የሚሉትን ሀሳብ ስለሚቃወም እንደገና ደግሞ በውስጡ ያሉትን የምእመናኗን የቅዱሳኗን ጸሎት ይፈሩታል። እንደውም ቅርብ ጊዜ በተደረገው ጦርነት አሁንም ሂደቱ በጣም አሳሳቢ ነው፣ ግን ባለፈው እንኳን በሆነው ምንም የደረሰው ጉዳት ቀላል ባይሆንም እነሱ በጠበቁት መንገድ ስላልሄደ እነሱ የፈለጉትን ግብ ማግኘት ስላልቻሉ ኢትዮጵያ ኢንቪዚብል ሃንድ አላት ብለው እንደተናገረው አንዳንድ ውስጥ አዋቂ ምንጮች ከነሱ እየሰሙ ይነግሩናል። ኢትዮጵያ ኢንቪዚብል ሃንድ አላት፣ የማይታዩ እጆች አሏት። ያች ደግሞ ቤተክርስቲያን ናት። ቤተክርስቲያን ሲባል ምእመኗ፣ ጸሎቷ፣ መስዋዕቷ፣ አምልኮቷ ማለት ነው። ይዋጋቸዋል፣ መንፈሱ ይዋጋቸዋል። ስለዚህ ልክ በለዓም ለባላቅ እንዳደረገው ቤተክርስቲያኒቱ እስካለች ድረስ ምእመኗ በሃይማኖት እስካለች ድረስ አምላካቸው ይረዳቸዋል። ረቂቅ ስውር ኃይል አለ። ስለዚህ ማድረግ የሚቻለው ልክ ባላቅ እስራኤልን ለማጥፋት በለዓምን ክፉ ምክር መክሮ እንደላከው ኢትዮጵያውያንን ለማጥፋት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ሁለንተናዋን ማጥፋት ዲስማንትል ማድረግ አለብን ብለው ያምናሉ። ሁሉን አቀፍ የሆነ ዩኒቨርሳል ሆሊስቲክ የሆነ ዘመቻ የሚያደርጉት ከዚህ የተነሳ ነው። ሌላው ሰባተኛው ምክንያት ለግሎባላይዜሽንም ስለማትመች ነው። እንደሚታወቀው ግሎባላይዜሽን ማለት ዓለምን በዓለም ያሉ የተለያዩ ማንነቶችን ሁሉ ደፍጥጦ በምዕራባዊ አዲስ ማንነት መፍጠር ነው። ኦርቶዶክሳዊነት ደግሞ ይህንን ስለማይፈቅድ ለግሎባላይዜሽን ማለትም ምዕራባውያን ዓለምን እነሱ በሚፈልጉት መልኩ ቀርጸው እንደ አዲስ እነሱ በሚፈልጉት መንገድ መግዛት፣ ማስተዳደር
የተፈጠረው ሀብቱን እነሱ እንደሚፈልጉት መጠቀም ለሚፈልጉት አይነት አዲስ ዓለም ኦርቶዶክሳዊነት ጣላት ስለሆነ ምክንያቱም ኦርቶዶክሳዊነት የራስ ማንነት መጠበቅ ነው። ስለዚህ ከዚህ የተነሳ ኦርቶዶክሳዊነትን ኢላማ አድርገው ይወጓታል፣ ያጠቋታል። ጦርነቱም ከፍተኛ ደረጃ ላይ ደርሷል እንደምናውቀው። ሌላው ስምንተኛው ምክንያት የምዕራባውያን ይሄ ሂስቶሪካል ሱፐሪዮሪቲ ኮምፕሌክስ ይሉታል። ማለትም የታሪክ መሰረቱ እኛ ነን፣ ሌላው ሁሉ ታሪክ ከኛ በኋላ ነው፣ እኛ ነን የታሪክ ማንጸሪያ ዩኒቨርሳል ሂስትሪ አለ። ያ የዛ ዩኒቨርሳል ሂስትሪ ደግሞ ከፍተኛ ደረጃ ያለው እኛ ነው፣ ሌላው ከኛ በኋላ የቀረ ነው፣ እኛ ጋር ለመድረስ ብዙ የሚቀረው ነው ብሎ ያስባሉ። ሄግል ይህንን ብሏል። ታሪክ መዳረሻው የታሪክ ፍጻሜ ምዕራብ ነው፣ ምዕራብ አውሮፓ አሜሪካን ጨምሮ ማለት ነው ብሏል። እና ለዚህ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ኢትዮጵያዊነት ይቃወማቸዋል በተግባር። ለምሳሌ እነሱ በጥንት ዛፍና እንጨት ድንጋይ ሲያመልኩ ኢትዮጵያ በህገ ልቡና ከዛም በህገ ኦሪት አንዱን እውነተኛ አምላክ እግዚአብሔርን ታመልክ ነበር። እነሱ ሐዋርያትን ሲገሉ ሲያሳድዱ፣ ክርስቲያኖችን በመሬት ውስጥ በካታኮምብ ሲያሰቃዩ ኢትዮጵያ ያለማንም ሐዋርያ ደም ማፍሰስ በራሷ ልጅ በኢትዮጵያዊ ጃንደረባ በባኮስ ክርስትናን ተቀብላት ታምን ትሰብክ ነበረ። እነሱ ብዙ ነገር ወደኋላ ቀርተው ሳለ ኢትዮጵያ በብዙ ነገር ቀድማቸዋለች። እና እነሱ ለምሳሌ ቤትሆቨን፣ የሞዛርት የሙዚቃ ሊቆቻቸው ገና ከመፈጠራቸው ከአንድ ሺህ ዓመት በፊት ኢትዮጵያ ቅዱስ ያሬድ ነበራት። እና በብዙ ነገር እነሱ በታሪክ የሚመኩበትን ነገር የኢትዮጵያ ታሪክ ያፈርስባቸዋል። ስለዚህ እኛ ብቻ ነን ታሪክ ያለው እኛ ብቻ ነው፣ ሌላ ሁሉ ከእኛ በኋላ በብዙ ርቀት የሚቀር ነው፣ የሚመጣውም ወደ እኛ ነው፣ መዳረሻው ያለው እኛ ጋር ነው የሚለውን የኢትዮጵያ ቤተክርስቲያን ጥንታዊ ታሪኳ ምንነቷ ያፈርስባቸዋል። እና በአጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ አንድነትን የሚያስተምር ነው። በወንዝ በጎጥ ባህል በመሳሰሉ መለያየትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትቃወም ማለት ነው። ኦርቶዶክስ አይነት አንድነት ነው። ልክ አሁን እያንዳንዳችን ነፍስ እናስጋለን፣ ሁለት ሰዎች ግን አንባልም። ብዙ አካላት ህዋሳት አሉ፣ ግን የተለያዩ ሰዎች አንባልም። ክርስትናም እንደዚህ ነው። ብዙ ስንሆን አንድ ነን። በቅድስት ስላሴ ያለው አንድነት አብ፣ ወልድ፣ መንፈስ ቅዱስ ሶስት አካላት ናቸው፣ ግን አንድ አምላክ ነው። ልዩነት የለም። ልዩነት በአንድነት አንድነት በልዩነት ያለበት ነው። ኦርቶዶክሳዊነት ይህን ይሰብካል። ስለዚህ የተለያየ ቋንቋ፣ ባህል፣ ወንዝ፣ አካባቢ ቢኖር ይሄ የልዩነት ምክንያት አለ፣ የአንድነት ጌጥ ነው። ኦርቶዶክሳዊነት ይህን ይሰብካል፣ ይህን ያስተምራል። ይህ አስተምሮ ስለሆነ ነው። ምዕራባውያን ግን ይሄንን አይፈልጉትም። ምክንያቱም ለመለያየት በወንዙ በቋንቋ በባህሉ በመሳሰለው ካለያዩ ከፋፍሎ ለመግዛት አይመቻቸው። ስለዚህ የአንድነት ማዕከል የአንድነት አስተምሯ ሁለንተና ሁሉ አንድነትን የሚሰብከውን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በማጥፋት እርስ በርስ በማለያየት በማባላት በማጥፋት እንደሚፈልጉት እኛን አጥፍተው ሀብት ንብረታችንን በሚፈልጉት መንገድ ለመጠቀም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማጥፋት እንዳለባቸው በሚገባ ስለተረዱ ቀደም ብለው ስልት አውጥተው አሁን እየተገበሩብን ይገኛሉ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምዕራባውያንና የአረባውያን የጥቃት ኢላማ የሆነችው ከነዚህና እነዚህን ከመሳሰሉ ምክንያቶች የተነሳ። የተወደዳችሁ የኖቲያት ሚዲያ ቤተሰቦች፣ በታሪክ እንደሚታወቀው ከረጅም ዘመን በፊት የተጀመረውን ኦርቶዶክሳዊ ቤተ ክርስቲያንን የማጥፋት ዓለም አቀፍ ሴራ ማኅበራዊና ፖለቲካዊ ዳራ እንዳለው አጠር ባለ ጊዜ ውስጥ እጅግ ጥልቅ ትንተና የሰጡን ወንድሞቻችን ያስተላለፉትን መልእክት ሰምተን ተመልሰናል። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ዛሬም እንደምንለው ሁላችንም በህብረት እንቁም። እግዚአብሔር አምላክ ኢትዮጵያ ሀገራችንንና ቅድስት ቤተክርስቲያናችንን ይጠብቅልን። ይቆየን።